የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሕገ መንግሥታዊ ንብረት የማፍራት መብትን ይጥሳል ወይንም አይጥስም የሚል ነው የክርክር ርዕሰ ጉዳያችን። ተመልካቾቻችን፣ ለዚህ የክርክር ርዕሰ ጉዳይ ሁለት የክርክር አቅራቢዎች አብረውኛሉ። በእኔ በቀኝ በኩል አቶ መሳይ ደበበ ትርፉ ጠበቃና የሕግ አማካሪ፣ ማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። እንዲሁም ደግሞ በእኔ በግራ በኩል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ንብረት የማፍራት ሕገ መንግሥታዊ መብትን ይጋፋል ወይንም ይጥሳል ሲሉ ደግሞ አቶ ነቢዩ ምክሩ አብረውን አሉ። እሳቸውም በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። እንኳን ሰላም መጣችሁ። እኔ ጠበቃ አበባው አበበ ነኝ። ሀበጋር የክርክር መድረካችን በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር የሚቀርብላችሁ የምትወዱት የክርክር መድረክ ፕሮግራማችን ነው። አቶ መሳይ ደበበ አንድ ጥያቄ ላንሳ። የአከራይና ተከራይ የፍትሐብሔር ጉዳይ መሆኑ ይታወቃል። ለዚህም በፍትሐብሔር ሕጉ የተቀመጡ የወል ድንጋጌዎች በቂና ከበቂ በላይ መሆናቸውም እሙን ነው። ከዚህ አንጻር የወጣው አዋጅ ከሕገ መንግሥቱ አንቀጽ 55 ንዑስ ቁጥር 1 የተቃረነ ነው። ይህም ለፌዴራል መንግሥት በተሰጠው ስልጣን ክልል ብቻ ሕጎችን የማውጣት ስልጣን ያለው። ከዚህ አንጻር በአዋጁ አንቀጽ 3 ስር የአዋጁን ተፈጻሚነት ወሰን ስናይ አዋጁ ለክልሎች፣ ለአዲስ አበባ እንዲሁም ለድሬዳዋ ከተማ አስተዳደር የወጣ እንደመሆኑ መጠን ይህንን ደግሞ ስናይ በሕገ መንግሥቱ አንቀጽ 52 ለፌዴራል መንግሥት በተለይ ወይንም ለፌዴራል መንግሥትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል ይላል ይህ የሕገ መንግሥት አንቀጽ። ሶ የአዋጁን የተፈጻሚነት ወሰን ስናየው ግን አዲስ አበባ ላይ፣ ክልሎች ላይ እና ድሬዳዋ ከተማ አስተዳደር ላይ ነው። ሶ ከዚህ አንጻር በሌለው መብት አዋጁን አውጥቷል ሊያስብል አይችልም የህዝብ ተወካዮች ምክር ቤት? አመሰግናለሁኝ። በዋነኝነት አሁን የተነሳው ጥያቄ ከህግ የማውጣት ስልጣን አንጻር የተነሳ ጥያቄ ነው። ከህግ የማውጣት ስልጣን አንጻር ለፌዴራል መንግስት በህግ የተለዩለትና ህግ እንዲያወጣባቸው የተቀመጡ ምዕራፎች አሉ። አሁን በዋነኝነት ምንድን ነው ከዚህ ጋር አያይዘን ልናነሳ የምንችለው ምንድን ነው? ፌዴራል መንግስቱ ከኪራይ ጋራ የተያያዙ ወይንም ደግሞ ከመኖሪያ ቤት ኪራይ ጋራ የተያያዙ ህጎችን ሊያወጣ ይችላል ወይንስ አይችልም? ይህ ጉዳይ አገራዊ ጉዳይ ነው ወይንስ ስፔሲፊካሊ በፌዴራል ተቋማት ብቻ ሊታይ የሚችል ጉዳይ ነው የሚለውን ነጥብ ማየት ያስፈልጋል። በመነሻነት ይህንን ጥናት ያስጠናውና የህግ ረቂቁንም ደግሞ ወደ ሚኒስትሮች ምክር ቤትም እንዲሁም ወደ ፓርላማም እንዲመጣ ያደረገው የከተማ ልማት ሚኒስቴር የሚባለው ተቋም ነው። ይሄም ደግሞ ከምን አቅጣጫ ነው የሚመጣው? አሁን በሀገሪቱ በተጨባጭ ሁኔታ በፌዴራልም በክልልም ወጥነት ባለው ሁኔታ በተጨባጭ ሁኔታ የተፈጠረ የመኖሪያ ቤት እጥረት እንዲሁም ደግሞ የመኖሪያ ቤት ኪራይ ዋጋ ንረት አለ። ይህ ደግሞ እንዳጠቃላይ በሁሉም አቅጣጫ ሊገለጽ በሚችል መልኩ ችግሩ አለ። ችግሩ ካለ ደግሞ አጠቃላይ የህግ ማዕቀፍ ይወጣና ለምሳሌ አሁን የሆነው ምንድን ነው? ህጉ ወጣ። ፌዴራል መንግስቱ አዋጅ ቁጥር 1320/16 አወጣ። ከዛ የመጀመሪያ ኃላፊነት የወሰደው ለምሳሌ አዲስ አበባ ከተማ መስተዳደር ይህንን ህግ አዋጅ ከወጣ በኋላ ይህንን ማስፈጸሚያ መመሪያ አውጥቷል። ከራሱ ጋር ከስተማይዝ አድርጎ እንደሚመቸው አድርጎ መመሪያ አውጥቷል። ሌሎችም ህጉ አዋጁ የሚያስቀምጠው ምንድን ነው? እንደ አስፈላጊነቱ በአዋጁ መሰረት መመሪያ አውጥተው ይህን ህግ ወደ ታች ማውረድ ይችላሉ ነው። ስለዚህ ምንድን ነው ማለት ነው? ጉዳዩ አገር አቀፍ ነው። አገር አቀፍ በሆነ ጊዜ ደግሞና ሁሉን የሚመለከት ጉዳይ በሆነ ጊዜ የፌዴራል መንግስቱ ህግ የማውጣት ስልጣኑን ተጠቅመው በአንቀጽ 55 መሰረት በህገ መንግስቱ አንቀጽ 55 መሰረት ህግ ያወጣል። ከዛ ደግሞ ሁሉም ደግሞ እንዳስፈላጊነቱ አፈጻጸሙን የሚመለከት መመሪያ ማውጣት ይችላሉ። ከዚህ አንጻር ስናየው ጉዳዩ አገር አቀፍ የሆነ ችግር መሆኑ ለሁላችንም ግልጽ ነው። ይህንን የተመለከተ መንግስት ይህንን በዝምታ ክልሎች እንደፈለጉ ያድርጉት ብሎ ከመልቀቅ ወጥነት ያለው አንድ ህግ ማውጣትና በመመሪያ ደግሞ እንደሚመቻቸው አድርገው አፈጻጸሙን እንዲከታተሉ አድርገው ህግ ማውጣቱ ህገ መንግስቱን ይጥሳል ሊያስብለው አይችልም። ምክንያቱም ወጥነት ያለውና በሀገር አቀፍ ደረጃ የመጣ ችግር ስለሆነ ከዚህ አንጻር ሊታይ ይገባል የሚል ነገር ስላለን ህገ መንግስቱን የጣሰ ሳይሆን ጊዜውን የዋጀና ትክክለኛ በህገ መንግስቱ መሰረት የወጣ አዋጅ ነው የሚል ምልከታ አለኝ እኔ እዚህ ላይ።
የቤት ኪራይ የነጻ ገበያ አንዱ አካል ነው ብሎ ያስባሉ? ነጻ ገበያ ማለት በራሱ ምንድነው የሚለውን ነገር ማሰብ ያስፈልጋል። የቤት ኪራይ ነጻ ገበያ አካል ነው ብለን ለማሰብ ነጻ የሚባለው ነገርስ ምንድነው? በመሰረታዊነት አሁን ላነሳ የፈለኩት ምንድነው? በቤት ኪራይ የመሰረታዊ ፍላጎት አንዱ እንደሆነ ያምናሉ? መሰረታዊ ፍላጎት ነው። አሁን ባለበት መሰረታዊ ፍላጎት ከሆነ መሰረታዊ ፍላጎት ያለባቸው ነገሮች ላይ ነጻ ገበያ አፕላይድ እንደማይሆን ወይንም እንደማይተገበር ይታመናል። መንግስት አሁንም ካየህ ከዋጋ ከኢኮኖሚ ሪፎርሙ ጋር ማሻሻያው ጋር በተያያዘ ዋጋ ጨመሩ እየተባሉ የሚጠየቁ የሚታሸጉ ሱቆችን ካየሃቸው መሰረታዊ በሆኑ ፍላጎቶች ላይ ነው። ሶ የቤት ኪራይ ደግሞ መሰረታዊነቱ የተማመነን ከሆነ መሰረታዊ በሆነ ሁኔታ ላይ ዋጋን መጨመር መብት ነው ተብሎ ይታሰባል? መሰረታዊ የሆነ አቅርቦቶችን ቢሆኑ በዋነኝነት በነጻ ገበያ ውስጥ አቅርቦትና ፍላጎት መመጣጠን መቻል አለበት። አቅርቦትና ፍላጎት የቤቱን ሁኔታ በምንመለከትበት ሰዓት በአሁኑ ሰዓት ሪሶርስ በጣም እጥረት አለ። የከዛ የተነሳ መንግስት ለምሳሌ በተወሰነ ደረጃ ቤቶችን ሰርቶ ያቀርብ ነበር። ኮንዶሚኒየም የመሳሰሉ መሬት የማቅረብ እነዚህ ኃላፊነቶች የመንግስት ነው። መንግስት እነዚህ ኃላፊነቶቹን ለመወጣት በከፍተኛ ሁኔታ ምን አለ? የከፍተኛ የሆነ የኢኮኖሚ ወይም ደግሞ የአቅርቦት እጥረቶች በመንግስትም በኩል አሉ። ከፖሊሲ አንጻር ሊሆን ይችላል፣ ከህግ ማዕቀፍ አንጻር ሊሆን ይችላል፣ ከኢኮኖሚው አንጻር ሊሆን ይችላል። ዓለም ላይ ባሉ ተጨባጭ ሁኔታዎች እንዲሁም አገሪቱ ባለችበት ተጨባጭ ሁኔታዎች በቂ የቤት አቅርቦት አለ ተብሎ አይታሰብም። ይህ በቂ የቤት አቅርቦት በሌለበት ሁኔታ በዘፈቀደ ያለችዋን ውስን ቤት ኪራይ በሚመራበት ሰዓት ላይ ከፍተኛ የሆነ የዋጋ ጭማሪዎች እየታዩ ነው ያሉት። የዋጋ ጭማሪው ደግሞ በጣም ዳይናሚክ በሆነ መተሳሰብን መሰረት ባላደረገ መልኩ ለምሳሌ አንድ ኮንዶሚኒየምን ለመውሰድ የዛሬ 6 እና 7 ዓመት 50 ሺህ ብር ቅድመ ክፍያ ከፍሎ ወይም 30 ሺህ ብር ቅድመ ክፍያ ከፍሎ የተረከበ ሰው ዛሬ ከተማው ላይ 30 ሺህ ብር በወር ያንን ቤት እያከራየ ይገኛል። ይሄንን ዋጋ የፈጠረው አንደኛ የአቅርቦቱ እጥረት ነው፣ የቤት አቅርቦት እጥረት መኖሩ። ሁለተኛ ደግሞ ሰዎች ፍጹም በሆነ መንገድ የመጣው ያልተገባ ስግብግብነት ያመጣው ሁኔታ ቤቱ ይመጥነዋል ወይ? 30 ሺህ ብር ሊከፈል ሲባል አይመጥነው። ግን ምንድን ነው ሰዎች በተገቢው መንገድ ተከባብረውና ያለውን ሪሶርስ በአግባቡ የመጠቀም ነገር እያሳዩ ስላልሆነ እንዲህ አይነት ልቅ በሆነ መንገድ ያልተገቡ ጭማሪዎች ይታያሉ። ስለዚህ እንደዚህ አይነት ሁኔታዎች ሲመጡ በቀጥታ በሰዎች መካከል ያለውን ውል ይሄን ጨምር ይሄን ቀንስ እያሉ የተጨመረውን ዋጋ ከመቆጣጠር ይልቅ ወጥ በሆነ መንገድ በሕግና በመመሪያ ኪራዮችን የኪራይ አጨማመሮችን መቆጣጠር በመንግስት የታሰበና የታለመለት ዓላማ ነው። ይሄ ደግሞ መልካም የሚባል ነው። መኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13/2016 ንብረት የማፍራት መብትን ይጥሳል ሲሉ የክርክር ሐሳባቸውን ወደሚያቀርቡልን አቶ ነብዩ ምክሩ አልፋለሁኝ። በዋናነት ግን ለሳቸውም እንደ መነሻ እንዲሆን አንድ ጥያቄ ላንሳ። የሁለቱንም የክርክር ጽሁፎቻቸውን አይቼ ነበረ ተመልካቾቻችን። በዋናነት እንግዲህ ከዛ ላይ መሰረት አድርጌ ጥያቄዎችን አነሳለሁ። ባቀረቡት ጽሁፍ በተራ ቁጥር 1.1 ላይ አዋጁ የግል ንብረት ባለቤት የመሆን ህገ መንግስታዊ መብትን የሚያጣብብ ስለመሆኑ በሚል በአንቀጽ 40 ንዑስ ቁጥር 1 የህገ መንግስቱን እያልኩኝ ነው ይገልጻሉ። ማንኛውም ዜጋ የግል ንብረት ባለቤት መሆኑ ይከበርለታል የሚለው ድንጋጌን በማንሳት የግል ንብረት ባለቤትን አድማስ ጭምር ሁሉ ይዘረዝራሉ። ይህ በእንዲህ እንዳለም ደግሞ ከዚህ ጋር በተጓዳኝ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 13/2016ንም መሰረት አድርገው ደግሞ አንቀጽ 6 ንዑስ ቁጥር 1ን ይገልጻሉ፣ አንቀጽ 11 ንዑስ ቁጥር 2ን ይገልጻሉ፣ አንቀጽ 13 16 17ን ጭምር ይገልጻሉና በህገ መንግስቱ ጥበቃ የተደረገለትን የንብረት የሚያሳጣ ነው ሲሉም ደግሞ በግልጽ ያነሳሉ። በእውነት የአዋጁ ዓላማ የንብረት መብትን ለመገደብ የወጣ ነው ብለው ያምናሉ? አንድ ሌላኛው ደግሞ አዋጁ በንብረት ማፍራትና ባለቤትነት ላይ ገደብ የሚጥል ድንጋጌዎችስ አሉት? አመሰግናለሁ ስለጋበዛችሁኝ። ምናልባት አሁን የተከበሩ አወያይ ያነሷቸውን ጥያቄዎች የህገ መንግስቱ አንቀጽ 40 ንዑስ አንቀጽ 1ን ለብቻው በተናጠል ማየት አያስፈልግም። አንቀጽ 40 ንዑስ አንቀጽ 1 በተለይም ደግሞ ስለ ቋሚ ንብረቶች የማፍራት መብትን የሚደነግገው አንቀጽ 40 ንዑስ አንቀጽ 7 ጋር ተጣምሮ ሊነበብ ይገባል። አዎ አዋጁ በእርግጥ አሁን በስራ ላይ ካለው ህገ መንግስት ጋር ይጻረራል። ምናልባት ተከራካሪ እንዳነሱት
ሌሎች ማህበራዊ ሁኔታዎች ምንዎች መዳሰስ በኋላ የምንሄድበት ሆኖ ዛሬ የቀረብነው የገ መንግስቱን ድንጋጌዎች ይጥሳል አይጥስም የሚል መርህን ከሆነ በሚገባ ይጥሳል። ምክንያቱም በገ መንግስቱ ያልተቀመጡ ገደቦችን የሚያስቀምጥ አዋጅ ነው። በገ መንግስቱ አንድ ሰው የግል ንብረቱ ባለቤትነት ይተበቀለታል ይላል በአንቀጽ 40 ንዑስ አንቀጽ 1 ንዑስ አንቀጽ 7 ላይ ደግሞ ይህ መብት ሙሉ መብት መሆኑን ያስቀምጣል። በዚህ ሁኔታ ልዩ ሁኔታ ብሎ ገደብ የሚያስቀምጠው ለህዝብ ጥቅም ሲባል ለጋራ ጥቅም ሲባል ኤክስፕሮፕሬት ማድረግ ወይም ለህዝብ ጥቅም ይዞታን ማስለቀቅ ነው። ከዚህ በመለስ ሌላ አዲስ ገደብ ሊቀመጥ አይገባም። በአዋጁ ግን አንድ ሰው ንብረት ታፈራለህ ንብረትን ማስተዳደርልህ እኔ ነኝ የሚል አሁን እርሶ የዘረዘሯቸው ድንጋጌዎች አሉ። ለምሳሌ ዋጋ ተመንን በሚመለከት የክራይ ዘመንን በሚመለከት እነዚህ አንቀጾች የሚያስቀምጡት ገደብ ነው። የዚህን ያህል ጊዜ ቅድሚያ ክፍያ ብቻ መቀበል ትችላለህ ይላል። ምናልባትም የባለ ንብረቱ መብት ብቻ አይደለም እዚህ ላይ እየተገፋ ያለው። ከዚህ በመለስም የተከራዩ በገንዘቡ የማዘዝ መብት ያለው ተከራይም አለ። ስለዚህ እንደ ማንኛውም ፍትሐብሔራዊ ግንኙነቶች በውል ነው የሚዳኙት። እነዚህ ደግሞ የውል መሰረትን አድርገው ነው የሚዳኙት። ነጻ ፈቃድ የምንለዋለ ወይም ፍሪደም ኦፍ ኮንትራክት የሚባላለ ተዋዋይ ወገኖች ወደ ውል ሲገቡ ፍትሐብሔራዊ ግንኙነታቸውን የሚገቨርን የሚያደርጉባቸው ውሎች አሉ፣ በመካከላቸው ህጎች አሉ። ይህንን ህጎች መሰረት በማድረግ በፍርድ ቤቶች እንዲዳኙ የፍትሐብሔር ህጎች ይህንን መሰረት አድርገው ወጥተዋል። በህገ መንግስቱ ያልተቀመጡ አዳዲስ ገደቦችን መሰረት በማድረግ ግን ገደቦችን የሚያወጭ አንድ ሰው በንብረቱ የንብረት ባለቤት የመሆን መብት ይጠበቅለታል። ንብረቱን የመያዝና የማስተላለፍ ደግሞ በጊዜያዊነትም በቋሚነትም ሊሆን ይችላል። ኪራይ ደግሞ አንዱ ንብረትን ከምታስተዳድርበት ወይም ከምታስተላልፍበት ለጊዜው በጥቅም የምትለቅበት የንብረት መብት ነው። ይህንን የኪራይ የምትለቅበትን መብት በገደቦች እንዲቀመጥ አድርጓል። የግለሰቦችን ግንኙነት መሰረት በማድረግ አንድ ሰው የመልማት ህገ መንግስታዊ መብቱን፣ ንብረት የማፍራት ህገ መንግስታዊ መብቱን፣ እንደውም በህገ መንግስቱ የተቀመጠው ሙሉ መብት በሚል የተቀመጠውን በቋሚ ንብረት በጉልበቱና በገንዘቡ የሚያፈራው በቋሚ ንብረት ላይ የሚያፈራው ንብረት ጥበቃ ተደርጎለት ይህንን ንብረት ደግሞ ሙሉ መብት ነው ብሎ ያለምንም ገደብ ባስቀመጠው መሰረት ልዩ ሁኔታ በህገ መንግስቱ ያልተቀመጠን አዋጁ እንዲደነግግ በተለይም ስልጣን በሌለው በክልሎች ጭምር ስልጣን በሌለው ለክልሎችም በክልል አስተዳደር ስር ላሉ እንደ አዋሳ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ የፌዴራል የህዝብ ተወካዮች ምክር ቤት ህግ ሊያወጣላቸው የማይችለው የህገ መንግስታችን መሰረት የሆነው የክልሎች ሉዓላዊነት በተለይም አስተዳደራዊ ሉዓላዊነትን በሚጋፋ መልኩ ስልጣን በሌለው የፌዴሬሽን ምክር ቤት በህገ መንግስታችን አንቀጽ 56 ንዑስ አንቀጽ 1 መሰረት ፍትሐብሔራዊ ጉዳዮችን የህዝብ ተወካዮች ምክር ቤት ፍትሐብሔራዊ ጉዳዮችን እንዲያወጣ የሚያደርገው የጋራ የኢኮኖሚ ማህበረሰብ ለመፍጠር ብቻ ነው። ይህም የፌዴሬሽን ምክር ቤት የጋራ ኢኮኖሚ ማህበረሰብ ለመፍጠር ይህንን የፍትሐብሔር ግንኙነት አዋጅ ማውጣት አስፈላጊ ነው ብሎ ሲያምን ነው። ይህ አዋጅ ግን እየወጣ ያለው በፌዴሬሽን ምክር ቤት ፍቃድ አይደለም። ስለ አዋጁም በዚህም ፍቃድ ስለማግኘቱም አይገልጽም። ስለዚህ የህዝብ ተወካዮች ምክር ቤት በሌለው ስልጣን የግለሰቦችን ንብረት የማፍራት መብትን በሚጋፋ መልኩ ንብረታቸውን መንግስት እንዲያስተዳድርላቸው አባንዳንድ እንዲያደርጉ የማስተዳደር መብታቸውን እንዲለቁ የሚያደርግ ነው። ስለዚህ አሁን በስራ ላይ ባለው ህገ መንግስት ይህ አዋጅ የህገ መንግስታዊ ነው። የህገ መንግስት ጥሰት ደግሞ ልምምዱ በራሱ እንግዲህ ንብረት የማፍራት መብት ከፍሪደም ነው የሚነሳው። አንድ ሰው ከነጻ ፍቃድና ነጻ ከመሆን የሚነሳ ነው ንብረት የማፍራት መብት። ስለዚህ በዚህ ነጻነት ላይ ገደብ የሚያደርግ ነው። የፍርድ ቤቶችንም ስልጣን የሚጋፋ ነው ይህ አዋጅ። የፍርድ ቤቶች ስልጣን ምክንያቱም የመዳኘት ስልጣን በብቸኝነት የተሰጠው ለፍርድ ቤቶች ነው። አሁን ግን በአዋጁ በክራይና በተከራይ መካከል ያለ ግንኙነትን እንዲዳኙ ለተቆጣጣሪ አካል ለሚለው ስልጣን ሰጥቷል። የጥያቄ ጽንሰ ሀሳብ ምንድን ነው? በንብረት ማፍራትና ባለቤትነት ላይ አዋጁ ገደብ ያደረገው ነገር አለ ወይ? ቅድም ብለውታል። ለምሳሌ አዋጁ ሶስት ነገር ይዞ ነው የመጣው፣ ቢበዛ አራተኛ። አሁን ይቺ የዳኝነት ስልጣንን በተመለከተ የመጀመሪያው ምንድን ነው? ፍሪደም ኦፍ ኮንትራክት ነው። ዋጋን በተመለከተ፣ ጊዜን በተመለከተ፣ ተርሚኔሽን ኦፍ ኮንትራክትን በተመለከተ፣ ውል እንዴት ሊቋረጥ ይችላል የሚለውን ሁኔታ በተመለከተ። ሌላኛው አለመግባባት ሲኖር በምን አይነት መልኩ የአለመግባባት ይፈታል የሚሉ ጽንሰ ሀሳቦች ላይ ብቻ ነው አዋጁ ቤዝ ያደረገ የመሰለኝና እንደው ከዚህ አንጻር ንብረት የማፍራትን በንብረት የመገልገልን በንብረት የመወሰንን የንብረት ባለቤትነትን በተመለከተ ጥያቄ የንብረት ባለቤትነት መብት ገደበ እኮ እያልን ያለ ነው። አሁን አንድ ሰው በጊዜያዊነት ለኪራይ የሚሰጠውን ንብረት ለማን እንደሚሰጥ ለምን ያህል ጊዜ እንደሚሰጥ ዋጋውን የመተመን ስልጣኑን የባለቤቱን መብት
ተጋፋ እኔ ነኝ መወሰነልህ ለምን ያህል ጊዜ እንደምትታከራይ ቅድሚያ ለምን ያህል ጊዜ እንደምትቀበል አከራዩን አስለቀ ሌላ ተከራይ ስታስገባ የኪራይ ተመን እንዳትጨምር ብሎ ገደብ አበጀለት እኮ የመገልገል መብት ላይ ገደብ አበጀ ከዚህ ከንብረቱ ላይ የሚያገኘውን ገንዘብ መጠን ወሰነለት ከዚህ በላይ በንብረት የመገልገል መብት መጋፋት እንዴት ሊኖር ይችላል በዋናነት እንግዲህ ሁለቱ ተከራካሪዎቻችን ባነሱት ሐሳብ ላይ ሊጋጩ የሚችሉ ሐሳቦች ብዬ የማነሳቸውን እንደ ጥያቄ አቀርባለሁኝ አቶ መሳይ ደበበ ለነሳ የህገ መንግስቱ አንቀጽ 90 ንዑስ ቁጥር 1 ስለ ማህበራዊ ነክ ዓላማዎች ይዘረዝራል እነዚህ ማህበራዊ ነክ ዓላማዎች የሚባሉት የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት የጤና የንጹህዋ የመኖሪያ የምግብ የማህበራዊ ዋስትና እንዲኖረው ይደረጋል በሚል የተደነገገውን የመንግስት ኃላፊነት የዜጎችን ቤት ለምሳሌ የመኖሪያ ቤት የመስጠት የማዘጋጀት የመንግስት ኃላፊነት ነው በሚል ነው እንግዲህ ሶ ይሄንን የመንግስት ኃላፊነት እና የመንግስት ግዴታ የዜጎችን ንብረት በውል የገደበ የኪራይ ተመናቹ ይሄ ሊሆን ይገባል ለሁለት አመት ሶ ኪራዩ ላይ እናንተ ብቻ ሳትሆኑ እኔ ነኝ የማዘው በሚል አይነት አንድምታ የሱን ግዴታ ወደ ዜጎች መብት ላይ ያመጣ ነው ሲሉ ብዙ ሰዎች ተቻሉ የርሶ ሐሳብ ምን ይሆን እዚህ ላይ ከዚህ ሐሳብ ጋራ ተያይዞ የሚነሱ ነገሮች ምንድነው አንደኛ ዓለም አቀፍ ተሞክሮች ምን ይመስላሉ ህገ መንግስት ሲቀረጽ በምን አግባብ ተቀረጸ የሚሉ ጽንሰ ሐሳቦችን ማየት ያስፈልጋል ለምሳሌ አንቀጽ 90ን ከማየታችን በፊት አንቀጽ 89ን ማየት ያስፈልጋል 89 ምንድነው ሪሶርስ እጥረት አለ ምንም ጥያቄ የለውም የሰው ልጅ ፍላጎት ገደብ የለውም ሪሶርስ ግን ውስን ነው ስለዚህ የገደብ አልባ ፍላጎትን መጀመሪያ ምን ማድረግ አለበት እንደ መንግስት የኢኮኖሚ ዓላማ ላይ ምንድነው የሚለው የሀገሪቱን ሀብት የማብቃቃት እንዲሁም ደግሞ ማህበረሰቡ መሬት ለምሳሌ የህዝብና የኢትዮጵያ ብሔር ብሔረሰቦችና የመንግስት ሀብት ነው ይሄ ሀብት ቤት ከዚህ ሀብት ጋር የሚያያዝ ነው ቤት የሚገነባው እዚህ ሀብት ላይ ነው ይሄን ሀብት አብቃቅቶ ሲሰጥ ለሁሉም በአንድ ጊዜና በእኩል ጊዜ ቤት ማዳረስ አይቻልም ስለማይቻል ምንድነው መሆን ያለበት መንግስት የተለያዩ የልማት እቅዶች ሊያወጣ ይችላል ለምሳሌ የአሁን መንግስት የሚሄድበትን አካሄድ ከመደገፍ አንጻር ሳይሆን እዛ ላይ በጣም ብዙ ሊሚቴሽኖች ይታያሉ ብዙ ችግሮች ይታያሉ እነሱ እንደተጠበቁ ሆነው ከህገ መንግስት አንጻር ግን የመጀመሪያ ስራው መንግስት ያለውን ያብቃቃ ነው 90ን ተግባራዊ የሚያደርገው የማቅረብ ስራ ነው የሚሰራው ለምሳሌ ድሮ ትምህርት አልተዳረሰም ነበር ተከፍሎ ነበር ዛሬ ላይ ትምህርት ለሁሉም የሚዳረስበት ደረጃ ላይ ደርሷል ህገ መንግስቱ በሚቀረጽበት ሰዓት ትምህርት በጣም አስቸጋሪ ሁኔታ ላይ ነበር ዛሬ ላይ ግን ትምህርት ከሚገባው በላይ ትምህርት ተዳርሷል ብለን ልንል የምንችልበት ደረጃ ላይ እየደረስን ነው ያለነው የቤትም ሁኔታ በዚህ መልኩ የሚቀጥል ስለሆነ ቤትን በቀጥታ ለሁሉም ደርሷል ብለን እናስብበት ደረጃ ላይ አይደለም አሁን ያለው ስለዚህ ያለው ቤት ግን ምን መሆን አለበት በህግና በአግባቡ መተዳደር አለበት እያለ ያለው ቤትህን ላስተዳድርልህ ሳይሆን ቤትህን ተጠቀምበት ንብረትህን ተጠቀምበት መብት ነው የህገ መንግስታዊ የንብረት መብት አይነካም አሁንም የቤት ባለቤትነቱ አይነካም የሰውየው ቤት ባለቤቱ አንተ ነህ መሸጥም መለወጥም ትችላለህ በነገራችን ላይ ካየነው መሸጥን እኮ ያከብራል ቤቱ ሲሸጥ ወደ ሌላ ሰው ሲተላለፍ ቤቱን በዚህ ያህል ጊዜ ሰውየው እንዲለቅ ማስጠንቀቂያ ይሰጠዋል ብሎ የማስተላለፍ መብትን ህጉ ያከብራል ከዚህ አንጻር ተነስተንስና እያረገ ያለው ቤትህን የምታከራይ ከሆነ ስታከራይ የአከራይና ተከራይ ግንኙነቱ በህግ ሊመራ ይገባል ነው እያለ ያለው ይሄ ህግ ግንኙነቱን ነው በህግ እየመራ ያለው የባለቤትነት መብትን አይደለም በህግ እየመራ ያለው ስለዚህ አዋጁ ምንድነው ምንም ይሁን ምንም ለሁሉም ቤት ቢዳረስ እንኳን የተወሰነ አከራይ እዚህ ሀገር ላይ ቢኖር የአከራዮች ግንኙነት በህግ ሊመራ ይገባል በዘፈቀደ ከህግ ውጪ ማንም ሰው የፈለገውን እያረገ መኖር የለበትም የሚል ነው ስለዚህ ከዚህ አንጻር በአንቀጽ 90ን የሚጻረር ሆኖ አላገኘሁትም ይልቁንም በአንቀጽ 89 የተጣለበትን ህጋዊ ኃላፊነት እየተወጣን ያለው ምክንያቱም 90 ሂደት ነው በአንድ ቀን የምንደርስበት በአንድ አመት የምንደርስበት በአስር አመት የምንደርስበት አይደለም ሂደት ነው የዜጎች ቁጥር የህዝብ ቁጥር እየጨመረ ነው የሚሄደው የከተሞች መስፋፋት እየጨመረ ነው የሚሄደው በዚህ ውስጥ የቤት አቅርቦት የትምህርት የጤና የመሳሰ ሂደት ስለሆነ ሂደቱን ምን ማድረግ ያስፈልጋል በህግ መምራት ግን ያስፈልጋል
ለምሳሌ ምንም ያክል አከራይ ይኖር በዘፈቀደ ሊያከራይ አይገባ ምንም ያክል ተከራይውን በዘፈቀደ ሊከራይ አይገባ ለምሳሌ አሁን እኛ ምን ነው ከአከራይ መብት አንጻር ብቻ ያያየነው ነው ያለነው ከተከራይ መብት አንጻር ብቻ ስለምናየው ነው ህገ መንግስቱን ይጻረራልኛል ነው ብዙዎች ተከራይቶ ኪራይ ማይከፍሉ ሰዎች አሉ እነሱንም ገበርን እንዲያደርግ ተደርጎ የተዘጋጀ አዋጅ ነው ስለዚህ እየገዛ ያለው ግንኙነቱን ነው እንጂ የንብረት መብትን እየገዛ አይደለም ሌላው ከዚህ ጋር ተያይዞ የሚነሳው ምንድነው በሁለቱ መካከል ያለው ውል ውስጥ ሊገባ ይገባም አው ውል ውስጥ ሊገባ ይገባም ምን ስካላ መጣ ድረስ ማህበራዊ ቀውስ ስካላ መጣ ድረስ ኢኮኖሚያዊ መፋለስን ስካላ መጣ ድረስ ሰዎችን ወደ ጎዳና ማስወጣት ደረጃ ደረሰ ዛሬ የሰዎች የገቢያቸውን 100% ለቤት ኪራይ የሚከፍሉበት ደረጃ ላይ ደረሱ አሁን ይሄንን አይ በሁለቱ መካከል አልገባም ብሎ ብዙ ጎዳና ተዳዳሪ እንዲፈጠር ማድረግ ነው የሚሻለው ወይንስ በጊዜ ገደብ ሊበጅለት ይገባል ሰዎች ያልተገባ ቤት ስላላቸው ያልተገባ ጥቅምስ ማግኘት አለባቸው ወይ ይሄ እንደ መብት ሊቆጠርና ነፃ ፈቃድስ ተደርጎ ሊታይ ይገባል ወይ በዘመናዊ የህግ ስርዓት ውስጥ ሰዎች በህግና በህግ ሊመሩ ይገባል በዘፈቀደ ሊመሩ አይገባም ስለዚህ ከዚህ አንጻር ይሄን ግንኙነት ማስተዳደር በመንግስት መንግስታዊ ግዴታውን ተወጣ ከመባል በስተቀር አንቀጽ 90 ተጋፍቷል የሚባል አይደለም አንቀጽ 90 ሂደት ነው በሂደት እየተዳረሰ የሚመጣ ነገር ነው ሪሶርስ እጥረት ስላለ ከዚህ አንጻር ሊታይ ይገባዋል ይሄኛው ሐሳብም ነው ተመልካቾቻችን በመከታተል የምትገኙት ሀበጋር የተሰኘውን የክርክር መድረክ የቴሌቪዥን ፕሮግራማችንን ነው አሁን ደግሞ በቀጥታ ቅድም በተነሳው ሐሳብ ላይ እንደ ምላሽ እንዲሰጡን አንድ ጥያቄ አቀርባለሁኝ እንግዲህ ቅድም አንስተዋል ማንኛውም ዜጋ የግል ንብረት ባለቤት ለመሆኑ ይከበርለታል የሚል ንጋጋ ያለ ይህ መብቱ የህዝብ ጥቅም ለመጠበቅ ሲባል እስከሆነ ድረስ ብቻ ነው ላይገደብ የሚችለው ነው እርሶ የህዝብ ጥቅም የሚለውን በምን አግባብ ነው የሚረዱት የቤት ኪራይ የኡነት ማህበራዊ መስቀልቅል አላነሳም ወይ አዲስ አበባ ላይና ከተሞች አካባቢ ላይ አንድ እሱ እንደ ጥያቄ ያዙልኝ ሌላኛው ላነሳ የምወደው ምንድነው ለምሳሌ ዓለም አቀፍ ተሞክሮውን ብናይ እሳቸውም ዓለም አቀፍ ተሞክሮ ይያሉ ስለነበረ ለምሳሌ በግብጽ በኬንያ በደቡብ አፍሪካ በጋና ማየት ይቻላል እንደ አፍሪካ ተሞክሮ ካየን ሌላውን እንደ ዩሮፕም ካየን በጀርመኒም ያለ ነው ይሄ የተሞክሮ የተለመደ ነው በሩቅ ምስራቅ ወይንም ደግሞ በቻይናና በህንድም ካየን የመኖሪያ ቤት አስተዳደር ቁጥጥር አዋጅ የተለመደ ነው ሶ እኛ ሀገር ስለመጣ ነው የህገ መንግስት ድንጋጌን ይጣረሳል ከንብረት የማትረፍ መብትን ይጣረሳል ያሉት ነው ዓለም አቀፍ ተሞክሮውን በዚህ አንጻር ስላልተረዱት ይሆን ምናልባት እዛ ጋር ግልጽ ቢያረጉልኝ ምናልባት አሁን በቅድሚያ ምላሽ ሰጥቼ ማለትን ፈልገው አቶ መሳይ ያነሱት ነጥብ ላይ ነው እርሶም አሁን የህዝብ ጥቅም በሚል አንስተውታልና ከመነሻው እኔ አሁንም የክርክር አውዴን ሸብቤ ማቀርበው ከህገ መንግስቱ አሁን በስራ ላይ ካለው ህገ መንግስት አንጻር አዋጁ ህገ መንግስቱን ይጥሳል አይጥስም በሚል ነው ማህበራዊ ጉዳዮቹ ላይ ማለፍ አልፈልግም እናልባት በሚቀጥለው ማህበራዊ ጉዳዮቹ የህዝብ ጥቅም በተመለከተ ለማስከበር ይወጣ ይሆንም ወይ ከሚለው አንጻር በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 7 ላይ በግልጽ ለህዝብ ጥቅም ይዞታ ማስለቀቅ ኤክስፕሮፕሬሽን ነው የሚያወራው ስለማስለቀቅ ነው ለምሳሌ ለልማት መንገድ ለመስራት ሊሆን ይችላል ትምህርት ቤቶች ለመስራት አንድ የግል ንብረትን ስለማስለቀቅ ነው ምክንያቱም ምንጊዜም ቢሆን በህገ መንግስቱ የተቀመጡ መርሆች ናቸው ሌሎች አዋጆች ሲወጡ ይሄንን መርህ ተንተርሰው ነው መውጣት ያለባቸው በህገ መንግስቱ ያልተቀመጠን ሌሎች ግዴታዎችን ሊፈጥሩ አይገባም በህገ መንግስቱ ስለማስለቀቅ ነው ይዞታዬ ቤቴን ማከራየውን ቤት መንግስት ለትምህርት ቤት መስሪያ ለመንገድ መስሪያ ከፈለገው ካሳ ተገቢውን ካሳ ከፍሎኝ በቅድሚያ ሊያስለቅቀኝ ይገባል በተረፈ ግን በቤቴ ላይ የኪራይ ዋጋውን እኔ ነኝ መወስንልህ ምታከራየውን ሰው የኪራይ ጊዜውን የምታቋርጥበትን ጊዜ እወስንልሃለሁ ካለ የንብረት መጠቀም መብትን የሚጋፋ ነው የንብረት መብትን ባልደረባይ እንዳነሱት መሸጥ ብቻ አይደለም እዛ ላይ አይደለም አድማሱ መቆም ያለበት ማስተላለፍን እኮ አሁንም ጠብቋል አዋጁ እያሉ ነው ያሉት እኔ ግን በዛ ደረጃ ብቻ ሊሸበብ አይገባም ንብረት ባለቤት መሆን ማለት መጠቀም ማስተላለፍ እኛ እንግዲህ ፕሮፐርቲ ሎው ላይ ራሱ ፍሩተስ ዩዘስና እንደገና አቢዩዘስ ነው ዘክቶ ማስቀመጥ ይችላል አቢዩዝ ማድረግ ይችላል እኔ እርግቤት ማቃጠል ይችላልው ሄዳ በራ የሰው ማሳ ውስጥ ገብታ እስካላቃጠለሽ ግዜ ድረስ ንብረትነቱ የኔ ነው አቢዩዘስ ማለት ነው ዘክቶ ማስቀመጥ የሚከለክል መብት ነው ይያለ ያለ ስለዚህ እንደ ጥያቄ የንብረት መብት
ፍጹማዊ ገደብ አልባ ነው ብለው ነው የሚያስቡት? ከዲሞክራሲያዊ መብት አንጻር የሚታይ ስለሆነ ገደቡንማ በሕገ መንግስቱ በግልጽ ተቀምጧል። ኤክስፕሮ ለህዝብ ጥቅም ሲባል ማስለቀቅ ተቀመጠ። ገደብ ነው በቃ። አዲስ ገደብ ግን ሊቀመጥ አይገባም። በሕገ መንግስቱ እውቅና ያልተሰጠው የማስተዳደርን የሚመለከት አዲስ ገደብ ሊቀመጥ አይገባም። ሌላው እርሱ ያነሱት በተለይ ማለም አቀፍ ተሞክሮችን አንስተው የጠየቁኝ ጥያቄ አለ። ምናልባትም መንግስት ባልደረባ በተደጋጋሚ ጊዜ ጎዳና ተዳዳሪ ሊደረጉ ነው እነዚህ ተከራዮች። መንግስት ኃላፊነቱን መወጣት ካቆመ ረጅም ጊዜ ሆኖታል። መንግስት በአነስተኛ ወጪ ቤቶችን በቁጠባ ዜጎች እንዲያገኙ ማድረግ ሲገባው ይህንን ኃላፊነቱን ትቶ ብዙ ጊዜ እንግዲህ በተለምዶ እናያውቃለን እኛ መንግስት የዛሬ 4 ወር ኮንዶሚኒየም ጣ ያወጣል ሲባል እንኳን የቤቶች ገበያ ይቀንሳል፣ የኪራይ ዋጋ ይቀንሳል። መንግስት ኃላፊነቱን መወጣት አቆሞ በህዝቡ በተጠራቀመ ገንዘብ የተሰራን ቤት በተለያየ ምክንያት ለሌሎች ሰዎች አስተላልፎ እየሰጠ ባለበት ሁኔታ ቤቶችን ግን ለተከራዮች አስተዳድራለሁ ማለት ተገቢ አይደለም። እኛ አሁንም ይሄ ህገ መንግስት መሰረት አድርጎ እየወጣ ያለው የግብጽንና የኬንያን ህጎች አይደለም፣ ህገ መንግስቶች አይደለም። ግብጽ እኮ አንድ ከተማ አዲስ እየገነባች ነው። የነዋሪዎችን የቤት እጥረት ለመቅረፍ ስትል አዲስ ቤት አዲስ ከተማ እየገነባች ነው። ኬንያን በተመሳሳይ ሁኔታ እነዚህ ፐብሊክ ሃውሲንግ ላይ ስትሮንግ እየሰሩ ነው ያሉት። እኛ ግን መንግስት ኃላፊነቱን ሳይወጣ በመንግስት በመርሆች ደረጃ በህገ መንግስቱ መርሆች ደረጃ የተቀመጠበትን ለዜጎች መኖሪያ ቤት የማቅረብ ግዴታውን ሳይወጣ ይህንን ኃላፊነቴን በግለሰቦች በጉልበታቸው በአቅማቸው በልፋታቸው የሰሩት ቤት ላይ ዳምፕ አደርጋለሁ፣ እናንተ ይህንን ኃላፊነቴን ትጋሩኛላችሁ ብሎ መጣሉ ተገቢነት የሌለው ነው። ስለዚህ በኢትዮጵያ በአሁን አለው በስራ ላይ ባለው ህገ መንግስት የወጣው ህግ አግባብነት የሌለው ነው። ከማስተዳደርም በአግባቡ ህጋዊ መስመር ውስጥ አስገብቶ ማስተዳደርን ሳይሆን ህጉ እየደነገገ ያለው የባለቤትነት መብት ላይ ገደብ እየጣለ ነው ያለው ነው የምለው። ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አንድ ጥያቄ ለተከራካሪዎቻችን እኔ አነሳለሁኝ። አቶ መሳይ ደበበ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ፣ አንድ ጥያቄ አነሳልዎታለሁ። ለእርሶ ባቀረቡት ጽሁፍ በተራ ቁጥር 1.3 ስር በመጨረሻው ፓራግራፍ የኢትዮጵያ የንብረት ህግ የሆነው በፍትሐብሔር ህግ ሶስተኛ መጽሐፍ ላይ አንቀጽ 1204 ንዑስ ቁጥር 2 እንዲሁም ደግሞ አንቀጽ 1205 ንዑስ ቁጥር 1 ላይ በሰፈረው መሰረት በህግ ሊቀነስ ሊገደብ የሚችል መብት መሆኑን ይገልጻሉ። እርሶ እንግዲህ እነዚህ አናቅጻቶች ሲታዩ ንብረት በአንድም ይሁን በሌላ አግባብ ሊገደብ ሊቀነስ የሚችሉ መብቶች እንደሆኑ ነው የፌዴራል ጠቅላይ ፍርድ ቤት የሰበር ሰሚ ችሎት ውሳኔዎችንም ብናይ እነዚህን አናቅጻቶች መሰረት አድርጎ የሚሰጠው ውሳኔ አለ። ሶ ከዚህ አንጻር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የአከራይን መብት በህግ የቀነሰ ወይንም የገደበ ነው ብለው ያምናሉ? ካላመኑስ እነዚህን አናቅጻት ማጣቀሱ ለምን አስፈለገ ለማለት ያህል ነው። በዋነኝነት ምንድን ነው ማሳየት የፈለግኩት ምንድን ነው በጽሁፌ ላይ በእኔ በኩል እነዚህ መብቶች ፍጹማዊ መብቶች ተደርገው ሊወሰዱ የሚገባቸው አይደሉም የሚለውን ነጥብ ነው ማሳየት የፈለግኩት። ከህጎቹ አቀራረጽ ለምሳሌ የፍትሐብሔር ህጋችን 1952 ዓ ም የወጣ በንጉሱ ስርዓት ጊዜ የወጣ ህግ ነው። በዛ ጊዜም ከዛ ያ ህግ ቅጂው ከየት ነው የሚሆነው? ዲክላሬሽን ኦፍ ሂውማን ራይትን ስንወስደው 1948 የወጣውን ስናየው አንቀጽ 48 ማነው አንቀጽ 17 ላይ በዛ ዲክላሬሽን አንቀጽ 17 ላይ ስለ ንብረት ህግ የተቀመጠውና እንዲሁም ደግሞ የፍትሐብሔር ህጋችን ያንን ቅርጽ ተከትሎ የመጣ ነው። ምን ማለት ነው? ይሄ የንብረት ህግን ፍጹማዊ መብት አድርገው የሚወስዱ አካሎች አሉ። ፍጹማዊ መብት ማለት አንድ ሰው ንብረት አለው ማለት ንብረቱን የፈለገውን ያደርጋል የሚል አመለካከት አለ። ዲክላሬሽን ኦፍ ሂውማን ራይት ወይንም ዓለም አቀፉ የሰብአዊ መብት ኮንቬንሽን በሰብአዊ መብትነት የሚደነግግ አይነት ድንጋጌ ስለሆነ ሰብአዊ መብቶች ደግሞ የሚጣሱም የማይጋስሱም እንደሆነ ህገ መንግስቱም ይደነግጋል። ከዚህ አንጻር እንዴት አዩት ለማለት ከዚህ አንጻር የንብረት ህግን የኛ ህገ መንግስት የሚያስቀምጠው በምን ውስጥ ነው የሚለውም ማየት ያስፈልጋል። እዛ ላይም ሰብአዊ መብት ነው፣ ትክክል ነው። የ1948 የወጣው ይህ ዲክላሬሽን በአንቀጽ 17 ላይ ይሄንን ይልና በንዑስ ቁጥር 2 ላይ ምንድን ነው የሚለው? ይህ ግን በዘፈቀደ አይነካም፣ በህግ ግን ገደብ ሊደረግበት ይችላል የሚል ድንጋጌ አለው። ይህ አሁን ዓለም ላይ የተቀዱ ህጎች በሙሉ ይህንን ድንጋጌ መሰረት እያደረጉ ህገ መንግስቶች ተቀርተዋል። ስለዚህ ምን ሊደረግባቸው ይችላሉ? ለህዝብ ጥቅም ሲባልና አስፈላጊ ሆኖ በተገኘ ጊዜ መንግስት አይነካም፣ ግን የሚነካው በህግ ነው ነው የሚነካው በህግ ነው። ማንም ተነስቶ የሰውን የንብረት መብት ሊነካ አይችልም፣ ግን
لهزب تكم سيبال بميوتو هجوش لجدبو لنكو يشيلالو لنكا يشيلال سيبال من دنو اسكا مسلكا كاميدرس مبتالو منجست expropriation in Mindalo, Wemdemo, Lahazbitkam Sibal, Nevratan Maslek, Mibaldras, Gadabalo. Nagargin, ye, Kirai, Hugidagamo, Kazibamelesial. Bamaka Akaraito, Metakamin Betamelekate, me, Yemidani Selahona. Welcome. Kazians are lit Tayigabala Malatan, Amasak. Marbatle Sacho Mant Yakilansa. Bakar Rabuts of Lai, Betarakuter, Andret of Sost. Awaju dining net sultan kafir de veto cheminatakana, fete magnet mubten miasatano, silubagamangus to ankas, salas sabat, no scooter and it in the gagoon, yigal salu. Yendinagagin senayo, boan nanet, manning yomso, before li was any migabong good dela for debate, winem. Lily labhegimadanga sultan set to akari makram mubtalo. Yilan. So, ngri awajun anaks at yamikon and uter so, bankas hand. እንዲሁም ባንከስ 22 ያለውን ለምሳሌ ተቆጣጣሪ አካሉ ጋር ቅሬታ ሲኖር የሚከይድበትን አግባብ እንዲሁም ደግሞ ባንከስ 23 እስከ 25 ያለውን የቅሬታ ሰሚ ኮሚቴ ይቋቋማል የሚለውን ጭምርና ሶ እነዚህ አካላት ጋር ሲያልቅ ቅሬታው ወደ ፍርድ ቤት ይሄዳል የሚል ነው ለምን እንደዚህ ሆናል ለምንስ ገረመውት የሚል ጥያቄ ስላለኝ ነው ለምን ለሌላ በህግ የመዳኘት ስልጣን ለተሰጠው አካል ቅሬታ የማቅረብ መብት አለው ወይንም ፍትህን የመሻት መብት አለው የሚል ንጋጌ እንደመኖሩ መጠን ለምሳሌ አስተዳደራዊ ጉዳዮችን ስናያቸው ያስተዳደራዊ ቅሬታና ቤቱታ ሰሚ ኮሚቴዎች እንዳሉ ይታወቃል የመሬትንም ጉዳይ ብናየው እንደዛ የሰራተኞችንም ጉዳይ ብናየው እንደዛ ችግር ተፈጠረብኝ ተባረርኩ ብለን ቀጥታ ወደ ፍርድ ቤት አንሄድም በዋናነት ሶ እነዚህ አካላት ተቆጣጣሪ አካሉም ቢሆን አካላቱም ቢሆኑ ኦር ቅሬታ ሰሚ ኮሚቴውም ቢሆን ለሌላ በህግ የመዳኘት ስልጣን ለተሰጠው አካል ጉዳዩን የማቅረብ መብት አለው የሚለውን የህገ መንግስት ድንጋጌ መሰረት አያረግም ወይ ጥያቄ ነው በኔ ሪኮሌክሽን በኢትዮጵያ ህግ በግለሰቦች መካከል የሚነሳን ጉዳይ ከፍርድ ቤት በመለስ ለመዳኘት የተቋቋመ የመጀመሪያው ፍርድ ሰጪ አካል በዚህ አዋጅ ላይ ተቋቋመው እርሶ ያነሷቸው በአስተዳደር አዋጁም ሊሆን ይችላል በሰራተኛና አሰሪ ጉዳዮችም ቢሆን ቦርዱ የሚሰራቸው ጉዳዮች ምንድነው የወል ግንኙነቶችን ነው ከዛ በመለስ ደግሞ ያሉት የመሬት ይዞታ ማስለቀ ግንኙነቶችን የሚደነገጉ ጉዳዮች ሁላ መንግስትና ህዝብ መካከለ ያለ ግንኙነትን መንግስት በሚሰጣቸው የመንግስት አስተዳደር አስፈጻሚ አካል በሚሰጣቸው ውሳኔዎች ቅር የተሰኘ ወገን ወደ ፍርድ ቤት ከመሄዱ በፊት አድሚኒስትሬቲቭ ሬሜዲ የሚያጠናቀቅበትን ሂደት ነው የሚደነገጉት በግለሰቦች መካከል ይሄ ያከራይና ተከራይ ግንኙነት ከመደበኛው የፍትሐብሔር ሲቪል ግንኙነት ተለይቶ ሊታይ አይገባም ይህም የሚመረው በፍትሐብሔር ህግ ግንኙነታችን መሰረት በውልን መሰረት በማድረግ ነው መደኘት ያለበት አሁን የነዚህ የሁለት ግለሰቦችን ግንኙነት ተቃርኖ ሲኖር ተቆጣጣሪ አካሉ ውሳኔ ይሰጣል ነው የሚለው ውሳኔውን ይግባኝ የሚቀርበው የት ነው ለይግባኝ ቅሬታ ሰሚ ኮሚቴ ነው የሚቀርበው በይግባኝ ነው የሚሄደው ወደ ፍርድ ቤት ስለዚህ በግለሰቦች መካከል በተለይም ባንቀጽ 37 በህገ መንግስታችን የተቀመጠውን ዳኝነት የማግኘት መብትን በህገ መንግስቱ አንቀጽ 79 የተቀመጠውን አድሆክ ወይም ልዩ ችሎቶች ጉዳዮችን ለማየት ልዩ አስተዳደራዊ የፍርድ ቤት ነክ የሆኑ ጉዳዮችን ለመዳኘት ስልጣን ያላቸው ሌሎች አካላት አይቋቋሙም በህገ መንግስቱ በግልጽ ተቀምጧል ግንኙነቶችን ለመዳኘት ፍርድ ቤቶች ብቻ በቂና በቂ ናቸው እስካሁን አሰሪ ባለው ህግም በግለሰቦች መካከለ ያለውን ፍርድ ቤቶች የመዳኘት አቅም አጥተው አሁን አስተዳደሩ አካል ወደ መጣበት የውሳኔ ሰጪ አካል የሚያስገድ ምንም ግንኙነት የለም ነበር ስለዚህ በህገ መንግስቱ በግልጽ ገደብ የተደረገለትን የዳኝነት ስልጣንን ለአስተዳደር አካሉ የሚሰጥ ነው ስለዚህ ከህገ መንግስቱ ጋር ተቃርኗል ነው ነው የሚለው አድሆክ ናቸው ብሎ ነው የሚያምኑት እርሶ ኦፍ ኮርስ ውሳኔ ሰጪ አካላት ናቸው እነዚህ አድሆክ ኮርት ናቸው እነዚህ ከፍርድ ቤት በመለስ ውሳኔ ለመስጠት የተቋቋሙ ናቸው ውሳኔ ይሰጣሉ ይፈጸማል እኮ ይሄ አሁን እናንተ ተመልካቾቻችን ሶስት ከዚህ ሶስት ከዚህ ጥያቄ ታቀርባላችሁ አመሰግናለሁ ሲሳይ መንግስቴ ባላለሁ የጋማካሪና ተበቃ እንዲሁም በአዲስ አበባ ዩኒቨርሲቲ የህግ ሰባዊ መብትና ፌደራሊዝም መምህርና ተመራማሪ ነኝ ለ የቤት ክራይ ህግን ወይም የቤት ክራይ አስተዳደርን አስመልክቶ የመኖሪያ ቤትን የወጣው ህግ የዜጎችን መብት የጥሳ ነው ሳይጥስም ህገ መንግስታዊ ገደብ አለው የለውም የሚለውን ላይ ሐሳብ ለሰጡት ነው የለውም አይጥስም የሚለውን ሐሳብ ለሰጡት ነው ጥያቄ የመጀመሪያው አብሮ ተያያዥ ስለሆነ የፌደራሉ መንግስት ህግ ይሄን አስመልክቶ ህግ የማውጣት
ስልጣን አለ ወይ የሚለውን ሲያብራሩ በክልሎችም ጭምር እንዲሰራ የሚያደርግ የሁሉም ፍላጎት የሁሉም ችግር ስለሆነ በሚል ነው ያነሱት። የሁሉም ችግር የሆነ ነገር ሁሉ ፌደራል መንግስት ስልጣን አለ ወይ ሊያወጣ ይችላል ወይ የሚለው አብሮ እንዲነሳ እኔ እስከማውቀው ድረስ በህገ መንግስቱ ፍሬምወርክ ፓወር የሚባሉት የማዕቀፍ ህግን የማውጣት ስልጣን መሰረታዊ ሁለት ናቸው። አንደኛው በተፈጥሮ ሀብትና መሬት ላይ የሚወጣው ህግ ነው። እሱም ቢሆን የማስተዳደሩን ስልጣን ለክልሎች ይሰጣል። ሁለተኛው የወንጀል ህግ ነው። መጀመሪያ የፌደራሉ መንግስት ህግ ያወጣል። ከዛ የፌደራል መንግስት ያልነካቸው ካሉ ክልሎችም የወንጀል ህግ የማውጣት ስልጣንም አላቸው። እዚህኛው ላይ ግን እንደሱ የሚል ነገር የለውም። ስለዚህ ከየት ያመጣው ስልጣን ነው የፌደራል መንግስት በክልሎች ላይም ጭምር ተግባራዊ የሚሆን አዋጅ ያወጣው የሚለው አብሮ ግምት ውስጥ መግባት ያለበት ይመስለኛል። ከዚሁ ጋር ተያይዞ ሊታይ የሚችለው የንብረት ህግ እንደመሆኑ መጠን የግለሰቦች ግንኙነት ከመሆኑ ጋር ተያይዞ የቤት አከራይና ተከራይ ጉዳይ የፍትሐብሔር ህጉ በቂ አልነበረም ወይ? የውል ህግ ግንኙነትን የሚዳኘው የፍትሐብሔር ህጉ ነው። በሱ መሰረት ወደ ፍርድ ቤት መሄድም ይችላሉ አከራይም ተከራይም ለሁለቱም ነው በእርግጥ በሚጠቅም መልኩ። አሁን ግን ታሳቢ ተደርጎ የሄደው የተከራዮችን መብት ለመጠበቅ ይመስላል። መልሶ ግን የተከራዮችን መብት የሚያጣብብ አይነት ነው አዋጁን ሆኖ ያገኘሁት። እንዴት ነው የሚታየው የሚለው አብሮ ታሳቢ ቢደረግ ነው። ምክንያቱም እንደው አተገባበሩን ስናይ እኔ ዋሱኝ ሂጄ ፈርሜ ነበር እና ውሉን ራሱ የውሉን ፎርም ከያዘጋጀው መንግስት ነው። ይሄ የግል ጉዳይ ግንኙነት ነው። በጽሁፍ ይዘው የሄዱ ሰዎችን አንቀበልም እሱን ጽሁፍ ውል ጣሉና እዚህ በተዘጋጀው ፎርም ሙሉ ነው የተባሉት እና ይሄ የዜጎችን መሰረታዊ መብት የሚያጣብብ የሚገድብ አይደለም ወይ የሚለውን እንዲያብራሩት ስለፈለግኩ ነው። አመሰግናለሁ። ጸጋ በቀለ እባላለሁ። የህግ ባል በገለ ነው የመጣሁት። በሁለት ተዋዋይ ወገኖች መካከል ያለውን መብታቸውን አይጥስም ወይ ጥያቄ ነው። ምክንያቱም በሁለት ተዋዋይ መካከል እንደ ህግ ይቆጠራል ነው አይደል ውል፣ እና እሱ በቂ አልነበረም ወይ እና ሌላ አዋጅ ምን አስፈለገ? የተከራይን መብት ለማስጠበቅ ነው ከተባለ ተከራይ የተቀነሰለት ነገር የለም። ምክንያቱም አንድ የመንግስት ቤቶች አሉ፣ የግለሰብ ምንድነው ኮንዶሚኒየም አለ። እንደምናውቀው ኮንዶሚኒየሞች የመንግስት መሬት ቀርቦላቸው ነው የተሰሩት። ግፋብል ህንፃው የተገነባበትን ደግሞ በሰዓቱ የነበረውን ኮስት እናውቃለን። በ70ና በ80 ሺ ትልቁ 106 ምናምን ሺ የተገነቡ ቤቶች ዛሬ በውድ ዋጋ ከተገነቡት ከግለሰብ ቤቶች እኩል እናም ከዚያም በበለጠ እየተከራዩ ነው ያሉት። ስለዚህ የተከራዮችን መብት ያስጠበቀ ነው የሚያስብል ነገር ምንድን ነው እዚህ ጋር? እና ለህጉ ለምን አልተተወም? ምክንያቱም የተለየ ጥቅም የማያስገኝ ከሆነ ለተከራዩ ማለት ነው። ውጣ አትውጣ በሁለት ግለሰቦች መካከል፣ ምክንያቱም በጊዜ የክራይ ገንዘብ ካልከፈለ ይወጣል፣ ቤቱን በጥሩ ሁኔታ ካልያዘ ይወጣል። ከዚያ ውጪ ግን የመንግስትን ቤት አፓርታማ፣ ኮንዶሚኒየሞች ላይ መሬቱን እንደማቅረቡ መጠን ለምንድን ነው ሊሚት ያላደረገው? ጥቅም ካስፈለገ ማለት ነው፣ ማለት ተከራዩን ለመጥቀም ታስቦ ከሆነ ማለት ነው። ከዚያ ውጪ ግን በቂ ህግ ስላለን አዋጁ አስፈላጊ ነው የሚል እንትን ብዥታ፣ አስፈላጊ አይደለም የሚል ብዥታ ስላለብኝ በዚህ ግልጽ እንድደረግልኝ ይፈልጋል። ዳዊት፣ ከዚሁ በመቀጠል የምሄደው እኔ ርዕሴ ምንድን ነው የቤት ክራይ ህገ መንግስቱ አይጣረስም የሚለውን ነው። እና እኔ መጀመሪያ ማየት ያለብን ነገር ብዬ የማስበው አንዱ የህገ መንግስት ዋነኛ አላማው የዜጎችን የኑሮ ሁኔታ አንዱ የሚያስተካክልበት የቤት ክራይን ሁኔታ ማሻል አይደለም ወይ? በላይ ሽበሽ የህገ መንግስትና የሰብአዊ መብት ተመራማሪ የእኔ አቶ ነቢዩ ምክሩ የምጠይቃቸው ጥያቄ ምንድን ነው፣ ኢትዮጵያ ሰብአዊ መብቶች ዓለም አቀፍ የሰብአዊ ድንጋጌ ሰነዶችን ተቀብላ የፈረመች ሀገር ናትና ከእነዚህ ውስጥ የማህበራዊ ኢኮኖሚያዊና ባህላዊ ሰነድን ተቀብላ ፈርማለች። በዚህ ሰነድ መሰረት
ለዜጎች በቂና ንጹህ የሆነ የመኖሪያ ቤት አቅርቦት እንዲሳካ ግዴታ ተጥሎባታል። እንደውም በዛ ሰነድ እንደ ኮሚቴው ከሆነ በሰጠው አጠቃላይ ኮሚቴ ኮሜንት 4 ተብሎ በሚታወቀው አንድ የፈረመች ሀገር በቤት ክራይ ላይ ለዜጎችን ጥቅም ለማስጠበቅ የቤት ክራይ ጣሪያን ወሰን ማስቀመጥ እርምጃ እንደምትወስድ ተቀምጧል። ከዚህ አንጻር ህገ መንግስቱም በአንቀጽ 13 ንዑስ ቁጥር 2 መሰረት የሰብአዊ መብቶችን ጥበቃ ከማድረግ አንጻር ከዓለም አቀፍ ህጎች ጋር ተጣጥሞ መተርጎም እንዳለበት ይጠቅሳልና ይህ አዋጅ ከዛ አንጻር እንዴት ህገ መንግስቱን ይጣረሳል ይባላል? የኔ ጥያቄ መጀመሪያው ነው። አከራዮች ቤት የሚሰራውን ቤት ለመስራት ነው። ከመንግስት ጋር ቤት ይሰራሉ፣ መኖሪያ ቤት ይሰራሉ፣ ቤት ውስጥ ይኖራሉ ብሎ ነው። ቤት ውስጥ ይኖራል ያለውን መብቱን እንዲያሳልፍ የትኛው ህገ መንግስት ነው የፈቀደለት? እሱ ሴት ኑሮ ነው የመንግስትን ቤት የሚያከራየው። ኮንዶሚኒየም እንወስዳለን፣ ኮንዶሚኒየም እኖርበታለሁ ብሎ የሌላውን እድል ዘግቶ የወሰደውን እንደገና አሳልፎ ሲያከራይ ነው የሚውለው። እና በመጀመሪያ ህገ ወጥ የሆነውን ሰውዬ ወደ ህግ ለማምጣት የሚረዳ አዋጅ እንጂ ይሄ ህገ ወጦችን የሚከላከል እንጂ ህግ የሚጎዳ አይደለም። ስለዚህ ለመኖር ከወሰደ መኖሪያ ነው፣ እሰራለሁ ካለ ደግሞ በህጋዊ መንገድ ለማከራየት ብሎ ወስዶ ማከራየት ሲችል አከራያለሁ ብሎ ያለወሰደው መኖሪያ ቤት ማከራየት ራሱ ወንጀል አይደለም ወይ? የተነሱ ጥያቄዎች ከሞላ ጎደል ተመሳሳይነት ያላቸውም በአንድ ዘንግ አድርጌ ለመመለስ ሞክራለሁ። ነገር ግን ምንድን ነው ከህግ ማውጣት ስልጣን ከዶክተር ሲሳይ ከተነሳው ጥያቄ ጀምራለሁ። ህግ የማውጣት ስልጣንን ለፌዴራል መንግስት በልዩ ሁኔታ በሁሉም ወጥ በሆነ መንገድ ህግ እንዲያወጣ ስልጣን ከተሰጠበት ነገር አንዱ ምንድን ነው መሬት ነክንና እንዲሁም ደግሞ የተፈጥሮ ሀብትን በተመለከተ መሆኑ ይሄ ግልጽ ነው፣ የተመላከተ ነው። ቤት ደግሞ የሚያያዘው ከምን ጋር ነው የሚለውን ጥያቄ መመለስ ያስፈልጋል። ምክንያቱም መንግስት ቤት መስራት ለሚችል ሰው በሙሉ መሬት ማቅረብ አይችልም። አሁን ላይ ባለው ንባራዊ ሁኔታ ከቤት አቅርቦትና ከመሬት አቅርቦት ጋር የሚያያዝ ጉዳይ ስላለው ይሄን ከመሬት አቅርቦት ጋር የተያያዘን ጉዳይ ወጥነትና መልክ ባለው መንገድ እያስተዳደርን ማንሄድ ከሆነ ኪራይ አገር አቀፍ ይዘት እንዲይዝና አሁን ያለው ደረጃ ላይ እንዲደርስ ያደረገው ምንድን ነው? የሪሶርሱ እጥረት ነው። ከፍተኛ የሆነ የመሬት እጥረት አለ። የከተሞች መስፋፋት የመሬት ጥበትና እጥረትን ፈጥሯል። በተለይ እንደ አዲስ አበባ ባሉ ከተሞች ላይ በከፍተኛ ሁኔታ በክልልም ከተሞች አሁን የክልል ዋና ከተሞችን ሁሉንም በምንወስድበት ሁኔታ ከፍተኛ የሆነ የመሬት ጥበት እንዲሁም ደግሞ የቤት መገንቢያ ቦታ እጥረት አለ። ይህንን እጥረት ታሳቢ ያደረገና የተፈጥሮ ሀብቱን የሆነውን የጋራ ንብረት የሆነው መሬት ከማስተዳደር አኳያም ሊታይ ይገባዋል። የፌዴራል መንግስቱ በዋነኝነት እጥረቱ የፈጠረው ችግር አለ ማህበረሰቡ ይህ የመሬት አጠቃቀም የፈጠረው ወጥነት ባለው መንገድ ቅርጽ በያዘ መንገድ ህጎች ደረጃ በደረጃ እየወጡ አልመጡም። ከዚህ ጋር ተያይዞ መልክ የሌለሽ ቅርጽ የሌለሽ ከፍተኛ የሆነ ችግር እየፈጠረ ስለመጣ ቢያንስ ደረጃ በደረጃ እነዚህን ከማውጣት አንጻር ይህንን ህግ ማውጣቱ ህገ መንግስቱን የሚጥስ ሳይሆን ይህንን ሀብት መሬት የጋራ የሆነውን ሀብት ከመጠቀም አንጻር በቀጣይም ይህንን ሀብት አጠቃቀምን በተመለከተ ቀድሞ እንዴት ነው ግንኙነቱ መሆን ያለ ግንኙነቱ መልክ እያያዘ ሲመጣ አጠቃቀሙ መልክ እያያዘ ሲመጣ ከዚህ አንጻር በሂደት የሚፈቱ በርካታ ችግሮች ስለሚኖሩ ከሪሶርስ አጠቃቀም አንጻር ይህን ህግ ማውጣቱ ወጥነት ባለው መንገድ ማውጣቱና መመሪያ በራሳቸው አውጥተው በራሳቸው ሁኔታ እንዲተገብሩ መተው ህገ መንግስቱን የሚጥስ ሳይሆን ጊዜውን የዋጀና ወቅታዊ የሆነና ህገ መንግስታዊ ነው የሚል አቋምና ምልከታ አለኝ ከዚህ አንጻር ይሄኛውን። ለዚህ ነው እኔ ምንድን ነው መሬት የጋራ ነው የወል ነው የሚለውን ነገር ያነሳሁት። ምንድን ነው ቤት ከመሬት ጋር የሚያያዝ ነገር ነው። ይህን ሀብት ደግሞ የማስተዳደር የመንግስት ኃላፊነት ነው። መንግስት ደግሞ በህገ መንግስቱ አንቀጽ 89 ላይ ከተጣለበት ኃላፊነት አንዱ ምንድን ነው ያለውን ሀብት በአግባቡ የማስተዳደር የማብቃቃት ኃላፊነት አለበት። ከዚህ ኃላፊነቱ አንጻር ይህንን ማድረጉ ተገቢነት ያለውና ህገ መንግስታዊ ነው የሚል ምልከታ ነው ያለኝ። ወደ ሁለተኛው ጥያቄ ሳልፍ የፍትሐ ብሔር ህጉ በቂ አልነበረም ወይ? ለምንድን ነው ይህንን በተለየ ሁኔታ ማውጣት ያስፈለገው? የፍትሐ ብሔር ህጉ በቂ ቢሆንማ አሁን ያለው ምስቅልቅል አይፈጠርም ነበር።
ከፍተኛ የሆነ ምስቅልቅል መጥቷል። ህጉ ገበርን ሊያረጋው አልቻለም። በዘፈቀደ ሰው በየሶስት ወሩ ሰው ላይ ሁለት ጥፍና ሶስት ጥፍ የቤት ኪራይ እየጨመረ የዛሬ 5 አመት 5000 ብር ይከራይ የነበረ አንድ ኮንዶሚኒየም ቤት ዛሬ ላይ 25000 ብር እየተከፈለ ነው ያለው። ደላሎች ባልተገባ ሁኔታ ከአከራይ ጋር እየተመሳጠሩ ሰው ከቤት እያስወጡ ሰዎችን እያፈናቀሉ ስራ እንዳይሰሩና ሰው ስራው ላይ ትኩረት እንዳያደርግ እያደረገ ይገኛል። ስለዚህ እነዚህን ሁኔታ በዘፈቀደ መንግስት ዝም ብሎ ተቀምጦ ማየት ህጉ አለ የፍታብሔር ህጉ አለ ብሎ ተቀምጦ ማየት ያልተገባ የኑሮ ውድነትን በተጨባጭ ፈጥሯል። ተጨባጭ የሆነ ሁኔታ የፍታብሔር ህጉ ይሄንን ማስተዳደር አልቻለም። አንደኛ ይሄ ነው። ሁለተኛው ምን ተፈጥሯል? ሰዎች ኪራይን በተመለከተ ከፍተኛ የሆኑ ክርክሮች ወደ ፍርድ ቤት ፍሰታቸው እየሄደ ነው። ሰው ያልተገባ ዋጋ ተጫነበት መክፈል አልቻለም። መክፈል ባለመቻሉ ምክንያት ምን እየተፈጠረ ነው? ከቤት አልወጣም ይላል። ኪራዩም አልተከፈለም። ተከራዩም አከራዩም እየተቸገሩ ከፍተኛ የሆኑ የፍርድ ቤት ክሶች እና ክርክሮች በዚህ ጉዳይ ላይ እየመጡ ነው። ስለዚህ ይህን ጉዳይ ዝም ብሎ ለፍታብሔር ህጉ መተው ያልተገቡ ማህበራዊ ቀውሶችና ምስቅልቅልን ስለሚፈጥር ይህን ምስቅልቅልና ደግሞ ሁኔታ ለመዳኘት በአከራይና ተከራይ መካከል ግንኙነቱን የሚወስን ህግ መውጣቱ ተገቢነት ያለው ነው። የፍታብሔር ህጉ መፍትሄ ሊሰጠው ስላልቻለ ከዚህ አንጻር ሊታይ ይገባል። አፈጻጸምን በተመለከተ ያነሱት አለ። ለምሳሌ ውል በራሳችን ውል ነው እነዚህ የመሰል ነገሮች አሉ። ያ ምንድን ነው? ከመመሪያ አንጻር የአዲስ አበባ ከተማ መስተዳደር ያወጣው የቤቶች ልማት መስሪያ ቤት ያወጣው መመሪያ አለ። ያን መመሪያ መሰረት አድርጎ ምዝገባዎች አሉ። እነዚህ አፈጻጸም ላይ ሊከሰቱ የሚችሉ ችግሮች እኔም የተመለከትኳቸው ችግሮች አሉ። እነሱ ችግሮች እንደተጠበቁ ሆነው ከዚህ ውጪ ግን ምንድነው ወጥነት ባለው መንገድ ውሎቹ አንድ አይነትና ወጥ ይሁን የሚል አቋም አለ በእነሱ በኩል። ያ ማለት ሰዎች የፈለጉትን ውል ይዘው ከሚመጡ እንደ መንግስት ተቋም እኛ ስንመዘግብ ወጥ በሆነና አንድ አይነት ውል ብንመዘግብ ለኛ ለአሰራርም እንዲሁም ለሰዎችም የተሻለ ነው የሚል በባለሙያ የተዘጋጀ ውል ስለሚጠቀሙ አልቋል። እናመሰግናለን። ከአፈጻጸም አንጻር ይሄ መታየት ያለበት ነው የሚል ነው ያለኝ። አቶ ነብዩ ምክሩ ወደ ተነሱ ጥያቄዎች ምላሽ እንዲሰጡበት አልፋለሁኝ። አመሰግናለሁ። ምናልባት እኔ ላይ ወደ 4 ጥያቄዎች ነው ግለሰቦች ያነሱትና እንግዲህ ደቂቃ ጨምሩልኛል ብዬ አስባለሁ። ምናልባት ወጣት ዳዊት ካነሳው ጥያቄ ልነሳ። ወጣት ዳዊት እንግዲህ መብቶች የሌላውን ነፃነት እስካልተጋፉ ድረስ ነው እና የህገ መንግስቱ ዓላማን የሚያሳካ አይደለም ወይ የሚል ነው። ምናልባት የአቶ ዳዊት ጥያቄ ቶኔሽኑ ራሱ እኔን እንደ አከራይ የቆጠሩኝ ይመስለኛል። እና እንደዛ አይነት ስሜት ውስጥ ሳይሆን እኔ ዋናው እኔ ሪሰርችም ጥናቴም በዚህ ላይ የሚያሳይ የነበረው ምንድን ነው መንግስት በህግ አወጣጥ ረገድ እያደረጋቸው ያሉት የህገ መንግስት ጥሰቶች ማቆሚያ አይኖራቸውም። ገደብ ካልተበጀለት በስተቀር ህገ መንግስቱ ፍሬምወርክ ሆኖ ገደብ ሆኖ ካላቆመ በስተቀር መንግስት የህገ መንግስት ጥሰት ልምምዶች እየሰፉ ነው የሚሄዱት። በተለይም ህግ አውጪው አካል ገደብ ሊኖርበት ይገባል። በህገ መንግስቱ ሊሸበብ ይገባል። ህገ መንግስቱ እስካልተሻሻለ ጊዜ ድረስ በህገ መንግስቱ ደግሞ እንደዚህ አይነት ህግ ለማውጣት በአሁኑ ሰዓት ያለው አሰሪ ህገ መንግስት ድንጋጌዎች ይህንን ህግ ለማውጣት አይፈቅድለትም። እኔ አሁን ከአሰሪ ወይም ከአከራይ ወገን ሆኜ አይደለም ይህን ክርክር እያቀረብኩ ያለሁት፣ ይህን እንዲረዱልኝ ነው። በህገ መንግስቱ የተቀመጠን ገደብ ተላልፎ ነው መንግስት አዲስ ገደብ እየፈጠረ ያለው። ንብረትህን አንተ አፍራ እኔ አስተዳድርልሃለሁ የሚል ነው። በተለይም እንደ አቶ ዳዊት አይነት ወጣት በህገ መንግስቱ የመልማት መብት አለው። በልፋቱ በድካሙ ነገ ቤት ሰራለው፣ ቤት አፈራለው፣ ንብረት አፈራለው፣ ቋሚ ንብረት ላይ መሻሻሎችን እፈጥራለሁ ብሎ ሲነሳ ንብረትን ካፈራ በኋላ እስከምትሸጠው ጊዜ ድረስ መንግስት እኔ አስተዳድርልሃለሁ፣ የኪራይ ተመንህን የኪራይ ውልህን እኔንም ደነግግልህ ካለ ከህገ መንግስቱ ይጣረሳል። አሁን በስራ ላይ ካለው ህገ መንግስት ከዚህ አንጻር ነው መታየት ያለበት። ህገ መንግስቱ ኤክስፕሮፕሬሽንን መንጠቅም ብቻ ነው ለመንግስት ስልጣን የሰጠው። ይሄም ለብዙሃኑ ጥቅም ሲባል በእንግሊዝኛው ኤክስፕሮፕሬሽን ማለት ለብዙሃን ጥቅም ሲባል ንብረት ማስለቀቅ ብቻ ነው መንግስት ስልጣን ያለው፣ የማከራየትና የማስተዳደር ስልጣን አልተሰጠውም ነው የሚለው። ሌላው አቶ በላይ ሽበሺ ከሰብአዊ መብቶች ድንጋጌ አንጻር ያነሷቸው እንትኖች አሉ። ከመነሻው በህገ መንግስታችን ኢትዮጵያ ፈርማ የአካል የሆነችበት ህጎች በተለይ ህገ መንግስታችን አንቀጽ 9 አንቀጽ 13 ንዑስ አንቀጽ 2 እና 3 ድምር ንባብ የኢትዮጵያ ህግ አካል ናቸው። እንደውም በኢትዮጵያ ይሄ አሁን እሳቸው እያነሱ ያሉት ኮመንተሪ እንደ ኦፕሽናል ነው። ሀገራት እንደ ሁኔታቸው የሚቀበሉት ሲፈልጉ የማይቀበሉት ነው እንጂ ኦፕሽናል ኮሜንት ነው እንጂ እንደ ዶክመንቱ አስገዳጅ አይደለም፣ የኢትዮጵያ ህግ አካልም አይደለም። በትርጓሜ ጊዜ የምንጠቀመው ነው የሚሆነው። በተረፈ እሳቸው ያነሱትም የህግ ድንጋጌ የመንግስትን ግዴታ ነው የሚጥለው። መንግስት ግዴታውን ሳይወጣ ተከራካሪ የሚኩ ያነሱት ነገር አለ። መንግስት የዛሬ 5 ዓመት ኮንዶሚኒየም
5000 ክራይ ነበር አሁን 25000 ገባ ይሄ የሚያሳየው እንደው ለአምስት አመታት መንግስት ታያውጣ አይደለም ተገቢውን ስራ እየሰራ አይደለም የጋራ መኖሪያ ቤትን እየሰራ አይደለም የኔና የርሶን ቁጠባ መንግስት ቤት እናገኛለን ብለን የቆጠብነውን ቁጠባ ቤት ያስረከበን ስላልሆነ ያሉት ቤቶች ውስን እንዲሆኑ ሆነ በዚህ ላይ ገበያ እንዲጨመር ሆነ የገበያ ዋጋው እንዲነር ሆነ ስለዚህ አሁንም አቶ በላይ ስለሺ በተለይ በኢትዮጵያ የፈረመቻቸው የሰባዊ መብት ድንጋጌዎች አንፃር የመንግስት ግዴታ ነው የሚጥሉት በተረፈ ኪራይ ተመንን ማስቀመጥ ኦፕሽናል ነው እንጂ አስገዳጅ አይደለም ሀገራት ሊገደዱበት የሚገባም አይደለም ነው የሚለው ሌላው አቶ ዘላለም ያነሱት የርሱ አቋም ምንድነው የሚለው ስልጣን በሌለው የህዝብ ተወካዮች ምክር ቤት የወጣ አዋጅ ነው ብዬ ለህገ መንግስት አጣሪ ጉባኤ አቤቱታ አቅርቤያለሁ አዋጁ ይህ ህገ መንግስታዊ ነው ተብሎ እንዲሰረዝ ስለዚህ አዋጁ መውጣት አልነበረበትም ነው አቋሚ ይህ ህገ መንግስታዊ ስለሆነ ምክንያቱም ይሄ ለመመድ እኔ ያሰጋኛል መንግስት በተለይም ህግ በማውጣት ሰበብ ህገ መንግስቱን ጥሶ የሚያወጣቸው ህጎች መዋነቆ ገደብ ሊኖርላቸው ይገባል ሊቆሙ ይገባል የሚል ነው ስለዚህ አዋጁ መውጣት የለበትም ነው የሚለው የመውጣት ስልጣን የለውም የህዝብ ተወካዮች ምክር ቤት ስለ ባህር ዳር ስለ ጎንደር ስለ አዋሳ ስለ መቀሌ አከራዮች ህግ ለማውጣት ስልጣን የለውም ስለዚህ ለክልሎች ኤክስክሉሲቭሊ የተሰጠ የህግ የማውጣት ስልጣንን ነጥቋቸዋል ስለዚህ እኔ እንደውም ክልሎች ራሱ ስልጣን በሌለ ሲቪል ማተር ላይ የግለሰቦች ማተር ላይ የክልሎች ማተር ላይ የኛን የአድሚኒስትሬቲቭ ሉዓላዊነት ያስተዳደር ሉዓላዊነት ተጋፍተ ህግ አውጥታል ብሎ ክልሎች ራሱ ይሄንን አዋጅ ሊቃወሙት ይገባል እንኳን ግለሰቦች ስለዚህ በዚህ አግባብ ይሻላል አንድ ጥያቄ ቀርቷል የወሰደው ለመኖሪያ ቤት ነው በየትኛው ህግ ነው እንዲያከራይ የተፈቀደለት ወንጀል አይሆንም ወይ የሚል ጥያቄ ደግሞ ተነስተዋል አቶ ተስፋዬ በሚመለከት ይሄ ኮንዶሚኒየም ላይ ብቻ ነው በልዩ ሁኔታ የሚቀመጠው ይሄ ደግሞ የጋራ መኖሪያ ቤቶችን በሚመለከት ለአምስት አመታት ከባለቤት ወጥቶ ሊከራይም ሊሸጥም ሊለወጥም እንደማይችል በህጉ ተቀምጧል ወንጀል የሚሆነው በዛ ገደብ ነው እንጂ ለሶስተኛ ሰው የማስተላለፍ ነው እንጂ ማከራየት ገደብ ነበረው አዎ በማናቸውም መንገድ ምክንያቱም መንግስት ከአላማው የጋራ መኖሪያ ቤቶችን በአነስተኛ ወጪ ከሚሰራበት አቋም 19 ዝባር 97 የሚባል አዋጅ አለ ከተማ አስተዳደሩ ለመኖሪያ ቤት ማከራየት ይችላል ከዛ በመለስ ካርታም የሚሰጥህ መኖሪያ ቤት ነው ለመኖሪያ ቤት ማከራየት ብቻ ነው ስለዚህ ገደቡ ለመኖሪያ ቤት ማከራየት ነው ወደ ንግድ አለመለወጥ ነው የሚከለክለው እንጂ አንድ ሰው ኮንዶሚኒየሙን ገዝቶ እስከተረከበ ጊዜ ድረስ ማስተዳደሩ አሁንም በመኖሪያ ቤት ደረጃ ማስተዳደር ነው እንጂ የሚጠበቅበት ምክንያቱም ካርታው ሲሰጠው ለመኖሪያና ለድርጅት ተብሎ ተለይቶ ይሰጣዋል ድርጅት ማድረግ ነው እንጂ የሚከለከለው መኖሪያ ቤትን ሆኖ ማከራየትን ግን የሚከለክል በአሁን ሰዓት ህግ የለም ነው የሚለው ተመልካቾቻችን በመከታተል የምትገኙት እንግዲህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው አቶ መሳይ ደበበ 3 ደቂቃ አሎትና ማጠቃለያ ንግግሮትን እንዲያደርጉ አመሰግናለሁ ያው በዋነኝነት በይሄ የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ህገ መንግስቱን ድንጋጌዎች ይጥሳል ወይስ አይጥስም በሚለው ላይ በተደረገው ክርክር የህገ መንግስቱን ድንጋጌዎች አይጥስም በማለት ነው እኔ ክርክሬን ያቀረብኩት ይሄም ከምን አንፃር ነው የመኖሪያ ቤት አቅርቦት በተመለከተ መንግስት የተጣለበት ኃላፊነት አለ የማቅረብ በአገ መንግስቱ የተጣለበትን ግዴታ መወጣቱ እንደተጠበቀ ሆኖ የቀረቡትንና ያሉትን ቤቶች ደግሞ ኪራይን በማስተዳደር ረገድ ከኪራይ አንፃር የሚታየውን ወጥ ያልሆነና ያልተጠበቀ ተገማች ያልሆነ የዋጋ መናሮች አሉ ገበያው ላይ እነዚህን በአከራይና በተከራይ መካከል ያሉ ግንኙነቶችን ለመዳኘት ይወጣ ህግ ነው አሁን ሁሉም ሰው የሚያነሳው ነገር ሁሉ በመሰማው በግልም መሰማው ምንድነው ህገ መንግስቱን ይጥሳል የንብረት መብትን ይጥሳል ነው ንብረት መብት ላይ የወጣ ህግ አይደለም የመጀመሪያው መታሰብ ያለበት ምንድነው የንብረት መብት ማለት ምን ማለት ነው አንድ ሰው ንብረቱን የመጠቀም የማከራየት እንዲሁም ደግሞ የማስተላለፍ የፈለገውን የማድረግ ወይ እስከ ዲስፖዛል ምን ነው ወይ ደግሞ ንብረቱን የሆነ ነገር ለማድረግ ድረስ መብት አለው ነው የሚለው ለምሳሌ እኔ ብር አለኝ ብሩ የኔ ነው ብሩን የማቃጠል የመቅደድ መብት ግን የለኝም ይሄም ንብረት ምንድነው አንድ ሰው ንብረት አለው ንብረቱን ዲስፖዛል ነው ማለት የፈለገውን የማድረግ ወይም የሌሎችን መብት የመንካት ህገ መንግስታዊ መብት ተሰጥቶታል ተብሎ በዚህ መንገድ ተለጥጦ ሊተረጎም ስለማይገባው መንግስት ደግሞ በዚህ መንገድ የተቀመጠን መብት ሰዎች ሲያስተዳድሩ በህጋዊ መንገድ ሊተዳደር ይገባል በቀጣይነት ይሄ ህግ ዋና አላማው ምንድነው ግንኙነቶቹን ያከራዩና የተከራዩ ትግል ግንኙነት በህግና በህግ መሰረት ሆኖ እንዲተዳደር የወጣ ህግ እንጂ የንብረት መብትን የሚነካ ባለመሆኑ ህገ መንግስቱን አይጥስም ህገ መንግስታዊ ድንጋጌውን ያከበረና እንደውም የዘገየ ምናልባት ሊያስብለው የሚችል አሁን ያለው ምስቅልቅል ከመምጣቱ በፊት ሊወጣ የሚገባውና አስቀድሞ በህግ ሊመራ ሲገባ ያልተመረከ መሆኑ አንፃር ዘገየ ከመባል በስተቀር ህገ መንግስቱን ይጥሳል የሚል
አንድምታ ሊኖረው አይገባም። ምክንያቱም የንብረት መብት በሕገ መንግስት ተከብሯል። ቤቱን አከራየ በተቀመጠው የሕግ ማዕቀፍ መሰረት ቤቱን አከራየ ማለት ቤቱን ተቀማ ማለት አይደለም። ስለዚህ ይሄ ትክክለኛና ወቅታዊ ነው። ሌላው ምናልባት ሊነሳም ይችላል ከዚህ ጋር ምንድነው ከኢኮኖሚ መር አላማችን አንፃር ምን ከተለው ምንድነው ነፃ ገበያ ነው ሚክስድ ነው ወይንስ ደግሞ የሶሻሊዝም ስርዓት ነው እኛ እየተከተልን ያለው የሚለው መሰረታዊ ሐሳብ ነው። ለምን ዋጋ ተመንን ነው አሁን እዚህ ጋር ሊነሳም ይችላል ብቻኛ ገደብ ምንድነው ዋጋ በሁለት አመት ውስጥ መጨመር አትችልም ነው ስትጨምር እኔ በማስቀምጥልህ ማዕቀፍ ነው የምትጨምረው ነው። ስለዚህ ይሄ ማለት ምን ማለት ነው ሲባል እንደ ኢትዮጵያ ላሉ ከአብዮታዊ ዲሞክራሲ አሁን ወዳለው ስርዓት እየተሸጋገረ ያለ ምን እንደሆነ እንኳን በማይታወቅ ሚክስድ መሆኑ በግልጽ ባሰራር በሚታወቅበት ሁኔታ መንግስት በተወሰነ ደረጃ ቁጥጥር ሊያደርግ ይችላል። አሁን ያለውን መናርና የተፈጠረውን ችግር ለመፍታት ቁጥጥር ሊያደርግ ቁጥጥርም ሳይሆን ቤትህን ባለበት ዋጋ ነው አሁንም አከራይ ያለል ባለበት ዋጋ ውልህን አስመዝግብ ካስመዘገብክ በኋላ ቀጣይ ስትጨምር ዝም ብላ ትጨምርም ተጠንቶ ያለው የገበያ ሆነ ሁኔታ ከግምት ገብቶ ዋጋ ትጨምራለህ። ስለዚህ ከነዚህ አንጻር ተነስተን ናየው ይህ ህግ በለሁለቱም በሚመች መንገድ ነው። እናመሰግናለን። አሁን ደግሞ ወደ አቶ ነብዩ ምክሩ አልፋለሁኝ። ሶስት ደቂቃ አለዎት፣ የመጨረሻ ማሳረጊያዎት ነው ያርጉልን። አመሰግናለሁ። እንግዲህ ዋናው እኛ ፒውርሊ ሌጋል ክርክር ነው ያደረግነው። ህገ መንግስቱ ምን ይላል? ከህገ መንግስቱ ድንጋጌዎች አንጻር የወጣው አዋጅ ይህ ህገ መንግስታዊ ነው ነው የምለው። ምክንያቱም በህገ መንግስቱ በግልጽ በተለይም በቋሚ ንብረቶች በጉል ጉልበትና በገንዘብህ በቋሚ ንብረት ላይ የምታፈራውን ንብረት በሚመለከት ሙሉ መብት አለ፣ ቃል በቃል ሙሉ መብት አለ ይላል። ይህንን ሙሉ መብት የሚሸረሽረው መንግስት ለህዝብ ጥቅም ሲፈልገው ይዞታውን በማስለቀቅ ብቻ ነው። ይቺ ልዩ ሁኔታ እያለች መንግስት በርካታ ልዩ ሁኔታዎችን የሚዘረዝር አዋጅ አውጥተዋል። ይህ ደግሞ ይህ ህገ መንግስታዊ ነው። ይህ ህገ መንግስታዊ ነው ስል ከመነሻው የህዝብ ተወካዮች ምክር ቤት አገሪቱ በአጠቃላይ የሚመለከት ህግ ማውጣት አይችልም ነበረ። ይህንን እችላለሁ ብሎ ያወጣውን የክልሎችን በተለይም የኛ ዘ ኤሰንስ ኦፍ ፌዴራሊዝም ዋናው መሰረታችን የሆነው የክልሎች የአስተዳደር ሉዓላዊነትን የሚጋፋ ነው። ክልሎች በዜጎቻቸው በነዋሪዎቻቸው በተለይም በዛ በክልል ውስጥ ባሉ ነዋሪዎች ላይ ሲቪል ማተሮችን ፍትሐ ብሔራዊ የሆኑ ግንኙነቶችን የሚደነገጉ ህጎች የማውጣት ስልጣንን የሚጋፋ ነው። የፌዴሬሽን ምክር ቤትም ይህንን ህግ ለጋራ ኢኮኖሚ ማህበረሰብ ለመፍጠር ያስፈልጋል ብሎ ፍቃድ አልሰጠውም። ለህዝብ ተወካዮች ምክር ቤት ባልተሰጠው ስልጣን ነው ይህንን ያወጣው። ይህንንም መሰረት አድርጎ ባልተሰጠው ስልጣን የአዲስ አበባ ቤቶች ልማት ቢሮ ያወጣው መመሪያ ቁጥር 7ም ይህ ህገ መንግስታዊ ነው። ስለዚህ ከህገ መንግስቱ መርሆች አንጻር የሚቃረን ነው። ሌላው በህገ መንግስቱ በመንግስት ላይ የተጣለበት ግዴታ ነው። ለነዋሪዎች ብቁና ንጹህ የሆነ መኖሪያ ቤት የማቅረብ ግዴታ ነው። መንግስት ግዴታውን ሳይወጣ ወይም መወጣት ካቆመ ረዥም ጊዜ ሆኖት እያለ በግለሰቦች በልፋታቸው በድካማቸው ባፈሩት ንብረት ላይ የማስተዳደርን ሙሉ መብት የሚከለክል ነው። የንብረት መብት ደግሞ ማስተዳደርንም ይጨምራል። ይህ መብት በሰፊው ነው ሊታይ የሚገባው። በመሸጥና በመኖር ብቻ ሊሸበብ የሚገባው አይደለም። ስለዚህ ይህ ሰፊ መብት ነው ያለው። ምናልባት ተከራካሪ ገንዘቡ የኔ ነው፣ በገንዘቡ ላይ መቅደድ አልችልም ያሉት፣ ገንዘብ ቫሊዩ ነው ያለው፣ ፕሮፐርቲ አይደለም። የመግዛት አቅሙ ነው እንጂ ሰውየው በዛ ላይ በገንዘቡ ላይ ያለው። ገንዘብን እንደ ፕሮፐርቲ አድርገው ገደብ ሊበጅለት ይገባል። መኖሪያ ቤትም እንደዛው ነው ማለታቸው የሚቀበለው አይደለም። ስለዚህ መንግስት ግዴታዎቹን ባልተወጣበት ሁኔታ በዓለም አቀፍ ህጎች ፈራሚ ሆኖ ሊያስከብራቸው የሚገባቸው የግለሰቦች መብቶች ተጥሶ የግለሰቦችን መኖሪያ ቤት በተለይም በኪራይ ረገድ የማስተዳደር ኃላፊነቱን እኔ እወጣለሁ ማለት ዜጎች በቀጣይ የመልማት የማስተዳደር ንብረት የማፍራት መብቶቻቸውንም ነፃነቶቻቸውንም የሚጋፋ ስለሆነ አዋጁ ይህ ህገ መንግስታዊ ነው ነው የሚለው። አመሰግናለሁ። ተመልካቾቻችን በመከታተል ላይ የቆያችሁት ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ተከራካሪዎቻችን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ዝባር 16 የህገ መንግስታዊ ንብረት የማፍራት መብትን ይጋፋል ወይንም ይጥሳል ሲሉ የተከራከሩት አቶ ነብዩ ምክሩ ናቸው። አይጥስም ሲሉ ደግሞ የተከራከሩት አቶ መሳይ ደበበ ትርፉ ናቸው። እነዚህ ተከራካሪዎቻችን ሁለቱም በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ ናቸው። እኔ ፕሮግራሙን እየመራሁ ከእናንተ ከውድ ተመልካቾቻችን ጋር የቆየሁት ጠበቃ አበባው አበበ ነኝ። አሁን የቀረው የእናንተ የተመልካቾቻችን ምርጫ ነው። አቶ መሳይ ደበበ ትርፉን ጠበቃና የህግ አማካሪ የሆኑትን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ዝባር 16 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ላሉት ሀሳብ በአረንጓዴ ካርድ ትወክሉልናላችሁ።
ይጥሳል ተብሎ ለተነሳው ሐሳብ በሰማያዊ ካርድ ተወክሉልናላችሁ አይ እኔ ሐሳብ የለኝም አልገባኝም ምንም ግልጽ አልሆነልኝም የምትሉ ሰዎች ካላችሁ ደግሞ በዚህ በነጩ ካርድ ሐሳባችሁን ታሳዩናላችሁ አሁን የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13/2016 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ስትሉ በአረንጓዴ ካርድ አቶ መሳይ ደበበ ትርፉን የምትመርጡ ከፍ አርጋችሁ አሳዩ። የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13/2016 ህገ መንግስታዊ ንብረት የማፍራት መብትን ይጥሳል የምትሉ ደግሞ በሰማያዊ ካርድ ትወከሉልናላችሁ። አይ ሐሳብ አልያዝኩም የምትሉ ደግሞ ካላችሁ በነጩ ካርድ ትወከሉልናላችሁ። ቅድመ ክርክር ላይ ስትገቡ ክርክሩ ሳይደረግ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 13/2016 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ያላችሁ የነበራችሁ 7 ናችሁ። ስትገቡ ይጥሳል ያላችሁ 26 ነበራችሁ። ሐሳብ አልያዝኩም ያላችሁ ደግሞ 39 ነበራችሁ። በክርክር በሐሳብ ማመን የሚባለውን ዋነኛ የሀበጋር የክርክር መድረክ መርህ እዚህ ላይ ነው መስራቱን የማውቀው የማረጋግጠው። ተመልካቾቻችን ከክርክሩ በኋላ መብት አይጥስም ያላችሁ የነበራችሁ ከክርክሩ በፊት 7 ነበራችሁ፣ ከክርክሩ በኋላ 43 ሆናችሁ። መረጃ ኖራችሁ ማለት ነው፣ ግብአት ኖራችሁ ማለት ነው። ይሄ ነው የሐሳብ ልዩነት የሚባለው። መብት ይጥሳል ስትሉ መጀመሪያ 26 ነበራችሁ፣ አሁን ከክርክሩ በኋላ 21 ሆናችሁ። ሐሳብ አልያዝኩም ስትሉ ስትገቡ የመረጣችሁት 39 ነበራችሁ። ሐሳብ አልያዝኩም በሚል ከክርክሩ በኋላ 8 ሰዎች ሆናችሁ። ተከራካሪዎቻችን የሐሳብ ልዩነት ሊኖራቸው ይችላል፣ እነሱ ግን ሐሳባቸው ይሆናል እንጂ የተለያየው እነሱ ሙያተኞች፣ ሰዎች፣ ኢትዮጵያውያኖች በሐሳብ ልዩነት የሚያምኑ መሆናቸውን ለማሳየት ቆመው ይጨባበጡልናል። መልካም